سكن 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 كاسكاس حسبنا بيت بطان سكن سكن كاسكاس يا وغن دم كنتون دايفاس سكن سكن كاسكاس حسبنا بيت بطان يا باش كركر بقاط نمدو بقاط نمدو بقاط نمدو كادزاش اسكال كوركن تناش كركر تزرق كن دكام كن فاسا بيزو عهي تاسد فسون كوزو يا وغن دم كنتون دايفاس تناش كركر يا ركس ሰላም ጤና ይስጥልን ውድ የትራፊክ ደህንነት ዝግጅት ተመልካቾቻችን በዛሬ መሰናዳችን ከጊዜ ወደ ጊዜ የጎጂነት መጠኑ እየጨመረ የመጣው የመንገድ ላይ ትራፊክ አደጋ ቀጽበታዊ ክስተትነቱን ከመንገድ አጠቃቀም ጉድለት የተነሳ አደጋ ማድረሱን ቀጥሏል። ቀን ቀን እንደሚተካው ለሰውሎ እንደ ሐሳቡ የተለያየ እንደመሆኑ መጠን ሁሉም ማልዶ ላይታች ሲል ያሰቦ ሳይሳካለት አንዳንድ ግረኛም ግራውን ሳይጠብቅ በቻለተኝነት በመጓዝ መሪ ሲይዙ ከተዋላፊነት የማይሰማቸው ውስን አሽከርካሪዎች ፍጥነታቸውን ባለመቆጣጠር ምክንያት እንደወጡ ከመንገድ ላይ ሲቀሩ ይስተዋላል። የደረሰ ያለውን አደጋ ለመቀነስ ግንዛቤ የመፍጠር ስራዎች እየተሰሩ ይገኛሉ። ከትራፊክ ማኔጅመንት ጋር ህብረተሰቡ ላይ ግንዛቤ የመፍጠር ጧትና ማታ በመቀናጀት ከነሱ ጋር ጧትና ማታ ህዝብ የሚዛበት በትምርት ቤት እድር ስብሰባ ባሉበት ቦታ ላይ የዞርን ለህብረተሰቡ ስለ ትራፊክ አደጋ በከፍተኛ ሁኔታ ያስተማርን ያለን ከፍ ዋናው ደግሞ ህብረተሰቡ ላይ ግንዛቤ መፍጠር ነው። በዚህ ላይ የዞርን ህዝብ የሚዛበት ጧትና ማታ ስብሰባ ባሉበት ቦታ ላይ የተገኘን ለህብረተሰቡ ግንዛቤ እየሰጠን ያለነው ህብረተሰቡ ደግሞ እኛ በባስተማር ነው ልክ ግንዛቤውን የሚወስድና ወደ ራሱ የሚያደርግልን ከሆነ ከለት ወደ ለት የሚደርሰው የትራፊክ አደጋ ይቀንሳል የሚል እምነት አለኝ። ያው ፈጽሞ ባይጠፋም አሁን 2014 እንደ ቦሌ ክፍለ ከተማ ወደ 65 ሰው በትራፊክ አደጋ ህይወቱን አጥተናል። እንግዲህ ቀላል አይደለም። ከ65 በስተጀርባ ያለው የቤተሰብ እንትኑን አስበው ለአድራሹም ጉዳት ነው ለሟቹም ጉዳት ነው። የትራፊክ አደጋ ሆን ተብሎ ታስቦ የሚደረግ አይደለም ክስተት ነው። ስለዚህ አሽከርካሪ ብልህና ጠንቃቃ አሽከርካሪ እንዲሆኑ ነው ምን መክረው እግረኛም በልህና ጠንቃቃ የመንገድ ተጠቃሚዎች ነው እኛ ምክራችንን እየለገስን ያለው ነውና ይሄንን እግረኛውም አሽከርካሪውም ይሄንን እኛን የሚገነዘብ ከሆነ ከለት ወደ ለት የሚደርሰው ነው የትራፊክ አደጋ በጋራ እንቀንሳለን የሚለምነት ነው ያለን። በከተማችን ዋነኛው ሰው ህይወት የሚያልፍበት አንደኛው አይነት ነው ብሎ መውሰድ ይቻላል። ስለዚህ ይሄን ለመቀነስ በተለያዩ ስልቶች በመጠቀም አደጋውን ለመቀነስ ጥረቶች እየተደረጉ ነው። እዚህ እስከ 2013 አካባቢ ተወሰነ ማቆምና የመቀነስ አዝማሚያ ነበረ። ይሄ አደጋ በተመሳሳይ በ2014 ደግሞ መልሶ የመጨመሩ ሁኔታዎች አሉ። ስለዚህ እነዚህን ዋነኛ ምክንያቶቹ ምንድናቸው በሚል ለይተን እነዚህን ቦታዎች በምን አግባብ መቀነስ ይችላል ተብሎ ዝርዝር ቦታዎች ተለይቷል። አሁን ዋነኛ ቦታዎች አንደኛ ትምህርት ቤቶች አካባቢዎች ላይ የሚፈጠሩ አደጋዎች አሉ በስፋት። ስለዚህ ለአደጋ የተጋለጡ ትምህርት ቤቶች የትኞቹ ናቸው? ምን ብንሰራ ነው እዛ አካባቢ የሚከሰተውን አደጋ መቀነስ የሚቻለው የሚል ነገር ዝርዝር ትምህርት ቤቶችን ለይተን በእነዚያ ትምህርት ቤቶች አካባቢ ላይ ዜብራ ቀብ የሚያስፈልጋቸው፣ ፍጥነት መቀነሻ የሚያስፈልጋቸው፣ ምልክት የሚያስፈልጋቸው በተመሳሳይ እዛ አካባቢ በጎ ፍቃድ እንጂ ተማሪዎች በማስተባበር ትምህርት ቤቶች ጋር የሚኖረውን አደጋ በዛ መንገድ መቀነስ ነው ይቻል ነው ለመቀነስ የታሰበ ነው። ሁለተኛው ከፍተኛ አደጋ የሚደርስባቸው በተለይ ከፍተኛ የህዝብ መኖሪያ አካባቢ ለዚህ ኮንዶሚኒየም ሳይቶች የጋራ መኖሪያ ቤቶች አካባቢ የሚባሉ ቦታዎች ላይ እና ንግድ ማዕከላት አካባቢ ላይ ነው። ስለዚህ እነዚህ ቦታዎችን በተመሳሳይ
አደጋውን ለመቀነስ የሚያስችሉ ስልቶችን ቀይሰን ቀደም ለተባለው ፍጥነት አማራጭ መንገዶችን እንዲጠቀሙ በማድረግ ለአደጋ የተጋለጡ ቦታዎችን ዝግ በማድረግ እነዚህን ቦታዎች በመጠቀም አደጋውን ለመቀነስ ጥረት እያደረግን ያለ ነው። ስለዚህ አሁን እንደምታዩ በተለይ ማታ ማታ አካባቢ የሚደረሱ አደጋዎች በተለይ ቁጥራቸው ከጊዜ ወደ ጊዜ እየጨመረ ነው። አሁን ባለበት ሁኔታ ከጤና ቢሮ የፍጥነት በተለይ አልኮል ቴስቲንግ ቁጥጥር እንዲደረግ ፍቃድ ተሰጥቷል። ስለዚህ በአጭር ጊዜ ውስጥ ወደ ስራ ይገባል ብለን እናስባለን። ከፖሊስ ኮሚሽን ጋር ሆኖ የፍጥነት ቁጥጥሩን በተለይ አልኮል ቴስቱን ይቀርታ እሱን መጀመር የምንችል ከሆነ በተለይ በማታ አካባቢ የሚደርሱን አደጋዎች መቀነስ እንችላለን የሚል እምነት አለ። የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ክፍል በፍጥነት ምክንያት አደጋ የሚደርስባቸውን ቦታዎች በመለየት ቁጥጥር በየጊዜው እንደሚያደርጉ የክፍለ ከተማው ፖሊስ መምሪያ የህዝብ ግንዛቤ ቲም ኃላፊ ምክትል ኢንስፔክተር አብዮት አበበ የገለጹ ሲሆን በቁጥጥር ተግባሩ ወቅት ያነጋገርናቸው አሽከርካሪዎች ቁጥጥር መደረጉ እየደረሰ ያለውን አደጋ ለመቆጣጠር ይረዳል ሲሉ በጉዞአቸው ወቅት ያጋጠማቸውን አደጋ አስታውሰው ተናግረዋል። ያው ይሄ መስፈር እንደሚታወቀው ከባድ እና ሞት የሚደርስበት መስፈር ነው። ከዛ ጋም ተያይዞ እኛ በቦሌ ክፍለ ከተማ አለ ከሚባለው ቦታ ይሄ ስለሆነ ለፍጥነት ለመቆጣጠር የተመረጠ ቦታ ነው። ይሄንን ሰዓት አለን። በሰዓት በጧቱ ክፍለ ጊዜና በማታው ክፍለ ጊዜ አደጋውን ለመቀነስ የምንቆጣጠርበት መስመር ነው። ይሄ መስመር የተፈቀደው 50 ነው። እንደምታዩ ብዙ አሽከርካሪዎች ግን የሚያሽከረክሩት ከ70 በላይና በ80 እስከ 60 ባለው ውስጥ ነውና ብዙዎቹ አሽከርካሪዎች እንደምታዩ ጥፋታቸውን የሚያምኑና ስለ አደጋውም አስከፊነት ሲነግራቸው የሚገነዘቡ ነው። በጥቂቱ ደግሞ የራሳቸው ቅጣቱን ነው እንጂ የሚያስቡት የሚደርሰውን አደጋ ታሳቢ ባለማድረግ የተለያዩ ምክንያቶችን እንትን ይላሉ። አንድ የመኪናው ጌጁ አይሰራም የሚል እንደገና ከፍጥነት በላይ አላሽከረከርኩም የሚል ነገሮች አሉ። እሱንም ከፍጥነት በላይ ለማሽከርከራቸው ሄደው ቦታው ድረስ ሄደው አረጋግጠው መጥተው ቅጣት እየወሰድን ያለ ነው እና ቦታው በተደጋጋሚ በተለይ የሞት ከባድ እና ከፍተኛ የንብረት ውድመት የሚደርስበት መስመር ነው እና ያንንም ለማስቀረት እኛ ከፍተኛ ቁጥጥር የምናደርግበት መስመር ነው። የተለያዩ አደጋዎችም በዚህ በገላንም በዚህኛውም ብዙ ትላልቅ መኪኖችም እየወደቁ እያየን ነው እና ይሄ ደግሞ የፍጥነቱ ያመጣው ችግር ነው ብዬን ማስበው። በተረፈ ያው ቁጥጥሩ በዚህ ቢቀጥልና በጥሩ ሁኔታ ቦታ እየቀያየሩ የሚያደርጉትም ነገር ጥሩ ነው። የመንገድ ላይ ትራፊክ አደጋ እንዳይደርስ አስቀድሞ ለመከላከል የፍጥነት ወሰንን ጠብቆ ማሽከርከር በሰውና ንብረት ላይ የሚደርሰውን አደጋ ለመከላከል ይረዳል ሲሉ ያነጋገርናቸው አካላት ገልጸዋል። የዚህ ሁሉ ምክንያት ያው አንዳንድ አሽከርካሪ አንደኛ ፍጥነት በጣም ኦቨር ነው። አሁን አንዳንድ አሽከርካሪዎች በጣም ኦቨር ፍጥነት በጣም ጨምረው ያሽከረክራሉ። ከጎን ያላቸውን ነገር አያዩም፣ ጠጥቶ ያሽከረክራሉ። በዚህ ምክንያት ብዙ አደጋ እየወደመን ያለው እውነት ለመናገር የሰው ልጅ ህይወት መጥፋት ብቻ ሳይሆን ንብረት ምን ያክል እንደሚወድም ያው እናያለን ሁላችንም ማለት ነው። ስለዚህ በዚህ ምክንያት አደጋ እየደረሰ ነው፣ በየጊዜው እየጨመረ ነው እና አሽከርካሪዎች እኔን ጨምሮ ረጋ ብለን ብናሽከረክር አደጋን ብንቀንስ የሰው ህይወትን በከንቱ ባይጠፋ እላለሁኝ። ፍጥነቱን መገደብ ይቻላል። ተሽከርካሪውንም ራሱ ቁመናው ማስተካከል ይቻላል። ማስተካከል አልተቻለ የመንጃ ፈቃድ ጉዳይ ነው። ቤቱ ነው መንጃ ፈቃድ እየመጣለን አንስተን ንብረት ይዘን እንወጣለን። ንብረትና ሀብት ህይወትን እንቀጥፋለን። ለዚህ ትልቁ እዛ አካባቢ ላይ ስራ ቢሰራበት የተሻለ ነገር አለ። ሌላው የፍጥነት ገደቦች መወሰን አለባቸው። ዘመኑ የወለዳቸው ተሽከርካሪዎች ሌከስት ናቸው። በጣም ነው የሚሄዱ፣ መሬት ለቀው የሚሄድበት ሁኔታዎች ይታያሉ። እነዛ የፍጥነት ሁኔታዎችን መገደብ መቻል ቢችሉ አደጋው ሊቀንስ ይችላል የሚል እምነት አለኝ። የመንገድ ላይ ትራፊክ አደጋን ለመከላከል የባለድርሻ አካላት የአሽከርካሪውና የእግረኛውም ኃላፊነት ጭምር ነው። ግለሰቦችም ሆነ ሹፌሮች ተረጋግተን በማሽከርከር ያለውን ነገሮችን ቅድሚያ የተሰጣጠን የተሳሰብን ብናሽከረከር አደጋዎች ይቀንሳሉ ብዬ አስባለሁኝ። በመንግስት ደረጃ ይባለው አብዛኛው በኮሊደር ላይ ካሜራ ቢገጠም ሁሉም ነገር አደጋ ቢደርስ በማታውን ፖል ገይቶ ቢያመልጥ በካሜራ ላይ ያለው ቁልጭ ብሎ የሚታይ ነገር አለ። እግረኞችም በትክክለኛ መንገድ ላይ ሲሻገሩ ዜብራቸውን ጠብቆ ቢሻገሩ ተመጋግበን ብንሄድ ሁላችንም ተሳስበን ብንሄድ የተሻለ ውጤት ይመጣል ብዬ አስባለሁ። ከሁሉም ኃላፊነቱ እኩል ነው ያለው፣ የስልጣን ልዩነት ነው የሚኖረው። ዋናው አሽከርካሪው ራሱ ነው መኪናውንና ራሱን የያዘውና ሁሉም ያው የተለየ እውቀትም ቢኖረውም በአጋጣሚ ስልጣንና በየደረጃው ዘርፉ የህይወት ተሞክሮ የሚያመጣው ነገር ነው እንጂ ዋናው መጠንቀቅ ያለበት አሽከርካሪ ነው ብዬ ነው የማምነው። በተረፈ ግን የእንትን ገርከኑን ልዩነት ያለው አይመስለኝም። እግረኞችም ግራና ቀኛቸውን አይተው ዜብራ አይተው የትራፊክ መብራት በበራ ሰዓት ቀይ ሲበራ መኪና ይቆማል አይደል? በዛን ጊዜ ግራና ቀኛ አይተው ቢሻገሩ፣ አሽከርካሪዎችም ደግሞ እግረኛውን
قدمي ያሰጠው ለግረኛ ቀድሚያ በመስጠት እግረኛ ካለፈ ከተሻገረ በኋላ ቢሄዱ ፍጥነታቸው ቢቀንሱ ጠድተው ባይሽከረከሩ የትራፊክ ፖሊሶችም በጓድራጎትም አሉ የሚሰሩ ማለት ነው በእነሱ ዙሪያ ነው አሁን በጣም ነው አድናቆት ያለኝ ለምን ስራቸውን በአግባቡ ነው እየሰሩ የተወጡ ያሉት ችግሩ ሞር ያለብኝ የማስበው ግን ምንድነው አሽከርካሪ ላይና እግረኛ ላይ ነው በተለይ በተለይ አሽከርካሪዎች ፍጥነታችንን ቀንሰን ለእግረኛ ቀድሚያ ሰጠን ብናሽከረከር ይሄንን መቀነስ እንችላለን የሚል ሐሳብ አለኝ የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የምስራቅ ቅርንጫፍ ስራ አስኪያጅ የሆኑት አቶ ፍቃዱ ሳይፈ የደረሰ ያለውን አደጋ ለመቆጣጠር ቁጥጥር ከማድረግ ባለፈ ፍሰት ስርዓቱ የተሳለጠ እንዲሆን ትኩረት በማድረግ እየተሰራ ይገኛል ብለዋል በተሽከርካሪው ወይ በመንገድ በተለያዩ ምክንያቶች የሚፈጠር አደጋ ነው ስለዚህ አደጋ በተለይ ባለፉት ጊዜያት በአዲስ አበባ ከተማ አስተዳደር ለመቀነስ አካል ጉዳትን ሆነ ሞት ለመቀነስ ከፍተኛ ጥረቶች ተደርገዋል ለዚህን ከመቀነስ አንጻር በተለይ የትራዲስ የተቋቋመው የትራፊክ ማኔጅመንት እና ከትራፊክ ፖሊስ አባላት ጋር የክፍለ ከተሞች መምሪያ ኃላፊዎች ከዲቪዥን ጋር በመሆን ያው አደጋውን ለመቀነስ ከፍተኛ ጥረት እያደረግን ነው ያው ባለፈው 2014 ላይ መቀነስ ተችሏል በተለይ 2014 ላይ 2014ን በተመሳሳይ የተወሰነ ለመቀነስ የተደረጉ ጥረቶች አሉ ሆኖም ግን ያው ከባለ ጉዳትና ንብረቶች በቁጥር በጣም እየጨመሩ ነው ያሉት ለዚህ ለማሻሻል ያው የተለያዩ ዘዴዎችን ቀርጸን እየሰራን ያለ ነው የቦሌ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ህዝብ ግንዛቤ ቲም ኃላፊ ምክትል ኢንስፔክተር አበይት አበበና የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ የምስራቅ ቅርንጫፍ ስራ አስኪያጅ የሆኑት አቶ ፍቃዱ ሳይፈ የመንገድ ላይ ትራፊክ አደጋ ለመቀነስ ግንዛቤ ከመፍጠር ባለፈ የተሽከርካሪ ፍሰት የሚበዛባቸው መንገዶች መመለየት በፍጥነት ምክንያት የሚደርሱ አደጋዎችን ለመከላከል በቅንጅት እየተሰራ ይገኛል ሲሉ ተናግረዋል እኛ አደጋውን ለመከላከል ከተለያዩ የባለድርሻ አካላት ጋር ተቀናይተን እንሰራለን ከመንገድ ትራንስፖርት ከማኔጅመንት ከደም ከመንገዶች ጋር በጋራ ተቀናይተን ቁጥጥር የምናደርግበት ለነ መንገዶች ያለውን ደግሞ ለትራፊክ አደጋ እንቅፋት ይሆናሉ ብለው እናስፋቸውን በተለይ አሁን ከዚህ ቀደም ሲል ክረምት ነበር ከክረምቱ ጋር ተያይዞ ብዙ መንገዶች ተቆፋፍሯል ይሄ ራሱ አንዱ ለአደጋ አስዋጽኦ አለውና መንገዶች የተቆፋፈሩበትን በማጥናት ለመንገዶች ጥገና እንዲያደርጉልን እኛ አጥንተን ለነሱ እንሰጣለን አሁን መንገዶች እንዳየው ጎራ ካይ ስንመጣ የመጠገን ሁኔታዎች አሉ ሙሉ ለሙሉ ባያልቅም ግን ጥገናዎች የተጀመሩበት ሁኔታ አለ ከፖሊስ ኮሚሽን ጋር ሆነን በተለይ አደጋ ይመስል በተለይ እነዚህ አልኮል መጠጥ ያለባቸው ቦታዎች ላይ ማታ ማታ አደጋ ይደርስባቸው በቋሚነት ይታወቃል እዚህ ያለውን ኃይል ሰብሰብ አድርገን በዛ ካይ ቁጥጥር ይጀምራል አደጋውን በዛ አግባብ መቀነስ ይችላል ከተፈቀደው ፍጥነት ገደብ ውጪ ያሽከረከሩ ድንገት በመንገዳቸው የትራፊክ ቁጥጥር አባላትን ሲመለከቱ ህግ አክባሪ ለመምሰል የሚሞክሩ አሽከርካሪዎች መኖራቸውን ያነጋገርናቸው አሽከርካሪዎች ገልጸው ህግ ማክበር ጥቅሙ ለራስ ነው ብለዋል እርግጥ በፍጥነት አሽከረከሩ ነው ተያዝኩትኝ ያው ሲያዝም ያለው ነገሮችን በካሜራም ያለው ነገር ፍጥነት ይችላል እጂ አይቻለኝ ተከከለም ነው ፍጥነት ማሽከርከር የተከከለ አይደለም የሰው ልጅ ራሱ የሚወድ ከሆነ ፍጥነትን ገደበ ማሽከርከም ለኔ ሳይሆን ለቤተሰቦቼ እኔን የሚወዱ ሰዎች ብለ ፍጥነታችን ተረጋግተን ብናሽከረከር አደጋም በጣም በሚገባው ነው ያልኩ ይቀንሳል በዛ በዘለለው ደግሞ ሹፌሮች ስንባል ካሜራ አለ የለም ብለን እናሽከረከረው ፍጥነታችንን ለመቀነስ መኪኖች ቀስ ሲሉ ቀስ እንላለን ፍጥነታችን ካሜራ ዝጋ የተገጠመው ለመቅጣት ሳይሆን እኛ ለማስተማር ነው ስለዚህ ተመረን አገራችንን ይሄ ሁሉ የሚጠፋው ማቴሪያል ይሄ ሁሉ የሚወድመው ማቴሪያል ከሀገር ኢኮኖሚ ስለሆነ ያያን ነገሮችን ማካካስ እንችላለን ማለት ነው ከሱ ደም እንደ ወደ ትራፊክ ደንነት ዝግጅት ተመልካቾቻችን ክብሩ የሆነውን የሰውን ልጅ እንደወጣ ከመንገድ ከሚያስቀረውና የድካም ውጤት የሆነውን ንብረቱን ለውድመት ከሚዳርግ የመንገድ ላይ ትራፊክ አደጋ ፍጥነታችንን በመቆጣጠር ልንከላከል ይገባል ይያልን በሚተላለፉ መልእክቶች ተሰናበትን ሰላም አሽከርካሪዎች በተለይ በመንገድ አጠቃቀም ባህላቸው ማዳበር አለባቸው ማሻሻል አለባቸው ለዚህ በተለይ ከፍጥነት በላይ ማሽከርከር ባልተፈቀደ መንገድ ግራ መንገድ አሁን መጠቀም ኮመን ምንም እንደምንም እየተቆጠረው ነው ስለዚህ በተለይ በመንገድ አጠቃቀም ባህላችንን በጥቂት ስተት የሌሎችን ሰውት እናጠፋለን አካልን እናጎድላለን ራሳችንም ንብረትና ህይወት እናጣለንና በተለይ አንደኛ የመንገድ አጠቃቀም ባህላችን በመስረነት ማሻሻል አለብን የመንገድ ህጉን ስርዓት ማክበር አለብን ከአልኮል መጠጥ ጋር በተያያዘ የሚጠጡ ከሆነ ወይ ዘዋካይ ማደር ወይ ደግሞ ለአሽከርካሪ መጠቀም በተለይ አሁን በቅርብ ጊዜ የሚደርሱ አደጋዎች ካልኮል መጠጥ ጋር ተያይዞ በጣም ከምሽቱ 4 ሰዓት ለሊት 6 ሰዓት 9 ሰዓት አካባቢ ድረስ አደጋዎች ስለሆነ በተለይ ካልኮል ጋር ተያይዞ ያለው ነገር ከጠጡ ማሽከርከር የለባቸውም የሰውትንም ሌላውም አካል ለአደጋ እየደረጉ ስለሆነ ይሄን በጣም ከፍተኛ ጥንቃቄ ያለብን ማድረግ አለባቸው ብዬ ነው የማስበው ሌላው በዚህ በቁጥጥሩ በህግ ማስከበሩ ላይ ያለንም ባድርሻ አካላት ተቋማት በቅንጅት አደጋ ያለባቸውን በዝርዝር ለይተን በቅርበት አብረን መስራት አለብን ችግሮች ካሉ በቅርበት ተነጋገርን ችግሮችን በየፈታን ምድር ሆነ
እየደረሰ ያለውን አደጋ መቀነስ እንችላለን የሚል እምነት አለ። እንግዲህ እኔ የምለው ማንኛችንም አሽከርካሪዎችም ሆን እግረኛውም ተጓዥ ይሁን በምንንቀሳቀስበት አቅጣጫ ራሳችንና ንብረትን እንጠብቅ። ራሳችንና ንብረት መጀመሪያ ራሳችንን እንጠብቅ። ራሳችንን ከተጠበቅ ንብረትን እንጠብቃለን። ንብረት ከተጠበቅን ደግሞ አሁንም ሰውን እናድናለን። ከፍተኛው ኃላፊነት ያለው አሽከርካሪዎች ላይ ስለሆነ አሽከርካሪዎች ፕሊዝ ጥንቃቄ ሊያደርጉ ይገባል። በተቻለው መጠን ያለውን ኃላፊነት ተወጥቶ ለማንም አይኝም ማንታይል በጥሩ ሁኔታ አድርጎ ራሱንም ያገርም ሀብት አብሮ ቢጠብቅ ጥሩ ነውና ያላድሚም ህይወቱን ከመያልፍ ብዙ ኃላፊነትን ተወጥቶ ለሌላው አስተማሪ ሆኖ እንዲከተል አምናለሁ። በተረፈ ግን አዩኝ ያላዩኝ ደግሞ የትም እንደማደርስ ይሄን ደግሞ ተገንዘቦ በጥሩ ሁኔታ ቢያሽከረክሩ እመክራለሁ። እና አብዛኛው ቦታ ደግሞ ቅድሚያ ባለ መስጠት ደግሞ እነዚህ አንዳንድ ቦታ ሰርክሎች አሉ። ለዛኛው መዶሪያ ሲፈቀድ ተቃራኒ ፓርቲ እየዞረ ያሉ አደጋዎች እየተከሰቱ ያሉ ተፈኑ ኮንትሮል ምልክት ቢደረግባቸው ጥሩ ነው። ለአንደኛው በተቀኝ ያለው ብቻ ለተፈቀደለት በስተግራ ያለው ባይዞር በእንግሩ ላይ ምልክቶች ቢደረጉ ፍጥነት በጨመረን ቁጥር አደጋውም እዚያን ያህል ከፍ እያለ ነው የሚሄደውና አሽከርካሪዎች ይሄን መገንዘብ ነው። ፍጥነታቸውን ቀንሰው የሚያሽከረክሩ አሽከርካሪዎች የሚደርሰው አደጋ ቀላል ነው። ቢያንስ የሚገባባቸውን ነገር ለመቆጣጠር ይችላሉ። በፍጥነት በላይ ግን የሚያሽከረክሩ አሽከርካሪዎች ፍሬን ሊያዝብል እንኳን የመገልበጥና ራሱ ላይም ሌላውም ላይም አደጋ የማድረስ ነውና በፍጥነት የሚደርሰው አደጋ በጣም ሞት ከባድ እና ንብረት ላይም ከፍተኛ ውድመት ነው የሚደርሰውና ከፍጥነት ምንም አይገኝም መንገድ ላይ መቅረት ነውና ህግና ደንቡ በሚፈቅደው የፍጥነት ወሰኑን ተቆጣጥረን ማሽከርከር በሚንችለው ደረጃ ነው ያሰምንበት ቦታ ምን ደርሰውና ረጋ ብለን ብናሽከረክር ያሰምንበት ቦታ እንደርሳለን። በፈጠነው ልክ ብንሄድ ምንም የሰዓት የደቂቃ ለውጥ የለው። ስለዚህ ያሰምንበት ለመድረስ ፍጥነታችንን ተቆጣጥረን ማሽከርከር ይኖርብናል ማለት ህግና ደንቡን የሚፈቅደውን የምናሽከረክር ከሆነ ያሰምንበት ቦታ እንሄዳለን። ህግን ማክበር ወይም ደንብን ማክበር በለነት እንጂ ዋላቀርነት መልከት አይደለም። ለህጉ ተገዢ ከሆነን ትርፋማ ምንሆነው እኛ አሽከርካሪዎች ነን። ያሰምንበት ቦታ ላይ እንደርሳለን። ሰው ላይ አደጋ እናደርስም እኛ ላይ ማናደርስምና በተለይ ከፍጥነት ጋር የተያያዘ ካደራ ጭምር ጥንቃቄ አድርገው እንዲያሽከረክሩ የሚል መልእክት ነው ያለኝ እኔ። Yeah.